የአንድ ሺህ እና የአስር ሺ ብዜት የሆኑ ሙሉ ቁጥሮችን መደመር ከዚህ በፊት በተማራችሁት የአንድ ሺህ እና የአስር ሺህ ብዜት የሆኑ ሙሉ ቁጥሮችን መለየት ትችላላችሁ ለምሳሌ እዚህ ጋር አስራ አምስት ሺህ ያለ ሲደመር ሁለት መቶ ሰላሳ ሺህ ምን ይሆናል በቀላሉ እንዴት ነው መደመር የምንችለው ቁልቁል መደመር እንችላለን ትልቁን ቁጥር ከላይ እናረጋለን ትልቁ ቁጥር ከ

ቆልቆል ስንደምር ምናደርገው ሁሉም ቁጥሮች ትይዩ መሆን አለባቸው የዚህኛው የመጨረሻ ቁጥር ከዚህኛው ጋር ይሄ ከዚህ ይሄ ከዚህ ይሄ ከዚህ ይሄ ከዚ ነው እንጂ እንደዚህ አንጽፍም ከፊት ጀምረን አይደለም የምንጽፈው ከኋላ ነው ተመሳሳይ መሆን አለበት ስለዚህ

ሶስት አንድ አራት ብቻውን ያለው ቁጥር ብቻውን ይወርዳል ስንት ሆነ ሶስት ቁጥርን ጭረት እናረጋለ ስንት ሆነ 245 ሺ ሆነ ስለዚህ እንደዚህ ቁልቁል መደመር እንችላለን በቀላሉ የአንድ ሺህ እና የአስር ሺህ ብዜቶችን የመደመር ውጤት ለማግኘት የሁለቱንም ድማሪዎች የመጨረሻ 30 ዜሮዎች መተውና የቀሩትን ህወያት መደመር በቀላሉም ምን ልናደርግ እንችላለን ዜሮዎችን ትተን የሁለቱን የመጨረሻ ሶስት ሶስት ዜሮዎች አሉ የአንድ ሺ ና የአስር ሺ ብዜት ላይ እነሱን ትተን ከፊት ያሉ ቁጥሮችን መደመር እንችላለን ለምሳሌ አርባ አምስት ሺ የአንድ ሺ ብዜት ነው መቶ ሀምሳ የአስር ሺ ብዜት ነው መጨረሻ ላይ ያሉ ሶስት ዜሮች አሉ 3 ዜሮዎች አሉ እንተዋቸውና ማንና ማን እንደምራለን 150 4 45 መቶ 5 እና ሲደመር 45 እንደምር እንዴ ነው 45 እንዴ ነው እንዴ ምን ጽፈው አይደለ ከኋላ 45 ከኋላ ጀምሮ ነው የሚደመረው ይሄን እንደምር 0 ሲደመር 5 5 አምስት ይደመራራት ዘጠኝ ከዛ አንድ ብቻው አንድ ይሆናል ስለዚህ ስንት ሆነ 1ቶ95 ስለዚህ ከፊት ያሉትን ቁጥሮች ደምረን ከኋላ ምን መጨመር ነው 3 ዜሮዎችን መጨመር ነው። ምክንያቱም 150 ላይ 5 ሺ ያለ 45 ላይ 45 3 ዜሮዎችን የታወናቸው አሉ ስለዚህ ስንት ይሆናል መቶ95ሺ ሺ ይሆናል የ10 ሺ የ1 ሺ ብዜቶችን ስንደምር እንዲህ በቀላሉ መደመር እንችላለን 2 ሺ እና 3 ለመደመር የአንድ ሺ ብዜት ነው ሶስቱን ዜሮ ይሄንን ከዚህም ከሰላሳ ሰላሳ ሺም ሶስቱን ዜሮ እንተው ና ማንንና ማንን ሰላሳንና ሁለትን እንደምራለን ሰላሳ ሲደመር ሁለት ስንት ይሆናል ሰላሳ ሁለት ይሆናል ከዛ ምን እናደርጋለን? ሶስቱን ዜሮ መጨመር ሰላሳ ሁለት ሺ ይሆናል ሰላሳ ሲደመር ሁለት ሰላሳ ሁለት ሺ ይመጣል መልመጃ አንሰ የሚከተሉትን ጥያቄዎች ደምሩ ይላል ያው ሰን ደምር ምንድነው የምናረጋው ያስ የ1000 በዚህ እና ያ በዚህ ነው 3ቱን 0 መጨረሻ ያለው ይላሉ ተንንታዋቸውና 160 እና 11 ን እንደምራለን 160 ላይ 11 ን እንደምር ተልቁን ቁጥር ከላይ እንጽፋለን ትንሹን ከታች እንደዚህ እንጽፋለን በሉ እንደዚህ አይደለም የምንጽፈው የምንጽፈው ከኋላ ከኋላ ጀምሮ ስለሚደመር ዜሮ ሲደመር አንድ አንድ ስድስት ሲደመር አንድ ሰባት አንድ አለዚህ አንድ መቶ ሰባ አንድ ሆነ ከዛ ሶስቱን ዜሮ እንጨምራለን ማለት ነው ስለዚህ አስራ አንድ ሺህ ሲደመር መቶ ስልሳ ሺህ ስንት ነው መቶ ሰባ አንድ ሺህ ነው የሚሆነው ሌላ ሺህ ሲደመር 540 ሺ አሁንም 3 ቱን 0 ላይ 36 ን ደምረን ዜሮ ቱን እንጨምራለን። ን ጨምራለን 540 ላይ ስድስት ስንደምር 0 ሲደመር ስድስት ስድስት አራት ሲደመር 3 ሰባት አምስት የሁለቱ ደምር ስንት ነው አምስት መቶ ስድስት እዚህ ሺ ሺ ያለ ዜሮ 0 አምስት 0 سنጨመር 576 ሺ ይሆናል እዚ ጋም ሶስትን ዜሮ 0 ዜሮ ትተን 0 ማን ላይ ማን እንደምራለን ሰባ ላይ መቶ ሰባ ላይ ሶስት ሶስትን የት ነው ምንጽፈው እዚህ ነው አይደለም እዚ ነው አይደለም ከመጨረሻ ነው ሶስት ከዛ ዜሮ ላይ ነው ሶስት የሚደመረው ዜሮ ሲደመር 3 3 ሰባት ይወርዳል ብቻውን 7 ይወርዳል ይሆናል ያለ 0 ሆነ። ሺ ይሆናል እዚህ ጋም አስር ሺ ሲደመር መቶ ሺ ስንት ይሆናል 0 3 ን 0 ላይ አስር እንደምራለን መቶ ሲደመር አስር? ዜሮ ሲደመር 0 6, 0 0 ሲደመር 1 አንድ ይሄኛው አንድ ይወርዳል አስር ይሆናል አስር ይሆናል ከዛ ሺ ያለ ሺን እንደምርበታለን ስለዚህ ስንት ሆነ አስር ሺ ይሆናል ከዜሮ የሚበልጥ ትንሹ የአንድ 1000 በዘትና ከዜሮ የሚበልጥ ትንሹ የአስር ብዜት ሲደመሩ መልሱ ስንት ይሆናል ከዜሮ የሚበልጥ ትንሹ የአንድ 1000 ማ ማን ነው ትንሹ የ ከዜሮ የሚበልጥ የ1000 ማለት 3 ዜሮ አለበት በቀኝ በኩል ስለዚህ በግራ በኩል ትንሽ ቁጥር ነው መሆን ያለበት ትንሹ ቁጥር በግራ ቁጥሮች ትንሹ ማን አንድ አይደል እስከ ዘጠኝ ካሉ ቁጥሮች አንድ ነው ስለዚህ አንድ ነው ትንሹ የአንድ 1000 አን አንድ ነው እና ትንሹ የአስር ሺ ብዜት ስንት ነው አስር ሺህ ማለት አራት ዜሮ አሉ አራት ዜሮ ካሉ ከፊት ትንሹ ቁጥር አንድ ነው ስለዚህ አስር ሺህ ነው ንሹ የአስር ሺ ብዜት ሁለቱም ሲደመሩ ስንት ይሆናሉ አስር ሺህ ሲደመር አንድ ሺህ ማለት ነው አስር ሺህ ሲደመር አንድ አንድ ስንጽፍ የት ነው እንዲህ ነው የምንጽፈው አይደለም ከኋላ ነው የምንጽፈው አንድ ሺ ዜሮ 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 አንድ አያቸው ከዛ ስንደምር ዜሮ ሲደመር ዜሮ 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 ሲደመር ዜሮ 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 ሲደመር ዜሮ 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 ሲደመር አንድ አንድ ከዛ አንድ አለ ይወርዳል ስንት ሆነ አስራ አንድ ሺ አስር ሺ ሲደመር አንድ ሺ አስራ አንድ ሺ ይሆናል አንድ ትምህርት ቤት ተጨማሪ መማሪያ ክፍሎችን ለማሰራት 300 ሺህ ብር አወጣ ተጨማሪያ ማሪያ ክፍሎችን ቤት ለማስተራ 300 ሺህ ብር አወጣ ትምህርት ቤቱ ወንበሮችን ለመግዛት ደግሞ 50 ሺህ ብር አወጣ ያ ትምርት ቤት በጠቅላላ ውጪ ያደረገው ስንት ብር ነው በጠቅላላ ስንት ብር አወጣ ይሄ ትምህርት ቤት ለመማሪያ ክፍል 300 ሺህ ብር አወጣ እንዲሁም ለወንበር 50 ብር አወጣ 50 ሺህ ብር አወጣ ይሄን መደመር ነው ለመደመር 3ቱን 3 ትተን 0 ተተን ላይ 50ን ከደመር 3 ሲደመር 0 ሲደመር 5 3 አለ ይሆናል እዚ 3 0 0 ሲደመር 0 0 ስንት ሆነ ሳ ሺ ብር አወጣ ማለት ነው የትምህርት ቤት በጠቅላላ የመቶ ብዜት የሆኑ ሙሉ ቁጥሮችን መቀነስ አሁን ደግሞ መቀነስን ነው የምናየው የመቶ ብዜት የሆኑትን ከ4300 እና የ2100 ልዩነት ስንት ነው ልዩነት ማለት ሲቀነስ የሚመጣ ውጤት ማለት ነው ስለዚህ ከ4300 ላይ 2100 ስንቀነስ ስንት ይሆናል ትልቁን ቁጥር ከላይ እንጽፋለን 4300 ሲቀነስ 2100 ቁልቁል እንቀንሳለን ከያንዳንዱ መቀነስ ከመጨረሻው መጨረሻው ዜሮ ዜሮ ከ00 ዜሮ 3 ይቀነስ አንድ ከ አንድ ስንቀንስ ሁለት ከ4 ሁለት ሲቀነስ ሁለት 2 2200 መጣ እዚህ ጋር ደግሞ ከ ሺ ላይ 5900 ቀነሱ ከ60000 ላይ ከ65000 ላይ ስንጥቀንሱ 5900 ቀንሱ ስንቀንስ ምን ይሆናል ከመጨረሻው ነው ምን ጀምረው 0 00 ከ00 ከ09 መቀነስ እንችላለን አንችልም ስለዚህ 0 ስለሌላት ምን ታደርጋለች ከአምስት ማንን ትበደራለች አንድ ትበደራለች ከአምስት አንድ ስትበደር እዚህ ዜሮ ነበር አንድ ከፊት ሲመጣ አስር ሆነች እቺኛዋ ዜሮ አምስት ስንት ሆነ አምስት አንድ ስላበደረ ስንት ሆነ አራት ይሆናል ስለዚህ ሄኛው ዜሮ ስንት ሆኗል አስር ሆኗል ከ10 ዘጠኝ ሲቀነስ ስንት ይሆናል አንድ ይሆናል ከዛዚ አራት ነው የቀረው ከአምስት አራት ቀርቷል ከአራት አምስት አይቀነስም ከእሱ ቀጥታ ከአራት አምስት አይቀነስም ስለዚህ ከስድስት አንድ ይበደራል አስራ አራት ይሆናል ስድስት ደግሞ አንድ ስላበደረ አምስት ይሆናል ስለዚህ ከአስራ አራት አምስት ሲቀነስ ዘጠኝ ይሆናል በመጨረሻ እዚህ ስድስት የነበረው አምስት ሆነ አምስት ስንት ቀረ መቶ ይሆናል ልዩነቱ ባለፈው አመት የአንድ አንደኛ ደረጃ ትምህርት ቤት ጠቅላላ ተማሪዎች ብዛት 2200 ነበር ባለፈው ዓመት የሆነ የተምርት ቤቱ የሆነ ትምህርት ቤት የጠቅላላ ተማሪዎች ብዛት 2200 ነበር በዚህ አመት ደግሞ የትምህርት ቤቱ ጠቅላላ ተማሪዎች ብዛት ስንት ሆነ 2500 ሆነ የተማሪዎቹ ቁጥር ካለፈው ዓመት ጋር ሲወዳደር በምን ያህል ጨመረ ካለፈው ዓመት ጋር ስታወዳደሩ በምን ያህል ጨመረ ባለፈው አመት 2መቶ ነበር አሁን ስንት ሆነ 2500 ነበር በምን ያህል የጨመረ 2500 ሲቀነስ 2200 መቀነስ ነው ከ 0 0 3 ከ ስለዚህ በስንት ጨመረ በ ቶ ነው የጨመረው ካምናው የዘንድሮው አንድ የመቶ ብዜትን ከሌላ የመቶ ብዜት ላይ ለመቀነስ ዋናው ከተቀናሹ ማነስ የለበትም ሁለት ቁጥሮችን ስንቀንስ የሚቀነሰው ቁጥር ከተቀናሹ ማነስ የለበትም መብለጥ አለበት የመቀነስ ውጤት በመደመር ይረጋገጣል። የመደመር ውጤትም በመቀነስ ይረጋገጣል ለማረጋገጥ ከፈለገን መደመር እንችላለን ለምሳሌ ከ2500 ሰንቀነስ እንደሆነ ስንት ሆነ ስለዚህ መልሰን ወደ ላይ እንደመር 300 ሲደመር 2200 ሲደመር 300 ብንደመር ሰንት ይሆናል ዜሮ ሲደመር ዜሮ 0 0 ሲደመር 0 ዜሮ እና 5 ይወርዳል ስንት ይሆናል ተመልሶ 5ቶ ይሆናል ከዛ ይረጋገጣል 3400 ሲቀነስ 2300 ለምሳሌ ስንት ይሆናል እንዴት መቀነስ እንችላለን 2 ዜ0 20 20 አሉ ስለዚህ ሁለቱ 0 ሁለቱን 0 እንተውና ምን እናረጋለን ከ34 23 እንቀነሳለን 34 ሲቀነስ 23 ስንት ይሆናል ከ43 አንድ ከ32 አንድ 11 ይሆናል ስለዚህ አንዱ ላይ ምን ሁለት 2 ወደ 0 የተወነውን እንጨምራለን ስንት ይሆናል ሺ መቶ ይሆናል እዚም 6500 ላይ 2 0 እዚ ላይ 2 0 እንተውና ምን እናረጋለን 7 አያ ለዚ ከ 65 እንቀንሳለን መጀመሪያ አምስት ስንቀንስ ከዜሮ አምስት አይቻልም። ስለዚህ ምን ያደርጋል? ዜሮ ከሁለት ይበደራል ከሁለት ስንት ነው አንድ ሲበደር ስንት ይሆናል አስር ይሆናል ሁለት አንድ ስላበደረ ስንት ይቀራል አንድ ሆኖ ይቀራል እዚ ዜሮ 10 ሆነ ከ ይሆነ እዚ ሁለት የነበረው አንድ ቀርቷል ከአንድ ስድስት አይቻልም። ስለዚህ አሁን አንድም ከስንት ይበደራል ከሰባት ስንት ይበደራል አንድ ሲበደር ከፊቱ ሲመጣ 11 ይሆናል ሰባት አንድ ስላበደረ ስድስት ሆኖ ይቀራል ከ11 ስድስት እዚህ 11 ነው ከ11 ስድስት አምስት ይሆናል እዚህ ሰባት ዝንቶ ነው አለ ስድስት ሆኗል ስድስት ሲባዛ እዚህ ጋር 2020 ተተኔለ ያ 20 100 ማለት ነው ስለዚህ ያን 20 ስንጨምር ስሃ5 ላይ 20 ስንጨምር እንዲሆናል ይህ ቁጥር ሲነበብ 3ት እያደረግን ጭረት ስናደረግ 65,500 ይሆናል የሚከተሉትን ጥያቄዎች ቀንሱ መልሳችሁንም በመደመር አረጋግጦ ይላል መጀመሪያ እንቀንስ ከ870 4600 ሲሰንቀንስ 00 ቶእና አለ

ስለዚህ ሲቀነስ 8700 ቀናስ 4600 4100 ከመጣ 4100 ሲደመር ይሄኛው ደግሞ ያኛውን ቁጥር ትልቁን ቁጥር መስጠት አለበት ይሄኛውንም ተመልከቱ 0 አለ እንዳለ መደመርም መቀነስም ይችላል ከ33400 ትልቁን ቁጥር ከላይ 15 15000 ቀንሱ ይያለ 15000 ስንቀነስ ስንት ይሆናል ከ00 ከዜሮ ዜሮ 0 ነው ከአራት ዜሮ ሲቀነስ አራት ነው ከሶስት አምስት አይቻልም ስለዚህ 3 ከ አንድ 1 ስትበደር 13 ትሆናለች እችኛዋ ሶስት ደግሞ አንድ ስላበደረች ሁለት ትሆናለች እቺኛው 3 13 ትሆናለች ከ13 ሲቀነስ 8 ነው እዚህ እቺ ሶስት ሁለት ሆናለሽ ከሁለት 2 አንድ ሲቀነስ አንድ ነው ስንት ይመጣል 18400 ስለዚህ ከ3400 15 ሲቀነስ ነው። ይሄ ማለት በመደመር ለማረጋጋት 18400 ላይ 15000 ብንደምር ስንት ይሰጣል 15000 መልሰን ብንደምር ወደ ላይ ስንት ይሰጣል 0 0 አራት ሲደመረራት አራት ስምንትና አምስት አስራ 3 ሶስት ይጻፋል አንድ አለን አንድና አንድ ሁለትና አንድ ሶስት ሰላ ሶስት ሺህ መልሶ ይሰጠናል ስለዚህ መልሰን በመደመር እናረጋግጣለን መቀነስን ሌላ ሁለተኛ ጥያቄ አንድ የህብረት ስራ ማህበር በአንድ አመት ሶስት መቶ ሀምሳ ሺህ ብር ትርፍ አገኘ የህብረት ስራ ማህበሩ በአመት ሶስት ብር ነው ትርፍ ያገኘው ማህበሩ ለአባላቱ 260 ሺህ ብር ብር ወጪ አድርጎ ቢያከፋፈል 350 ሺህ ብር ተርፋጊንቶ 260 ሺህ ለአባላቱ ሰጠ ብሩን በአንድ አመት ካገኘው ትርፍ ስንት ይቀራዋል መጀመሪያ ስንት ነበር 350 ሺህ ነበር ከዛ ለአባላቶቹ ስንት ብር ሰጠ 260 ሺህ ብር ሰጠ ስለዚህ ይቀነሳል ማለት ነው 260 ሺ ብር ይቀነሳል ሲቀነስ ስንት ይሆናል ከ ዜሮ ዜሮ ነው ሁሌ ከ00 ሲቀነስ 0 ነው ከ00 ነው ዚም 00 0 ነው ስለዚህ 5 ከ ትበደራለች ስንት አንድ ስትበደር ሆናለች ደግሞ አንድ ስላበደረች ሁለት ይቀራል እዚህ ጋር ከ15 6 እንቀንሳለን ከ15 ስንት ይሆናል ዘጠኝ ይሆናል እዚህ ጋር ሁለት ነው አይደል ከሁለት ስለሆነ ከፊት አንጽፍም ስንት ሆነ 90 ነው የሚቀረው ብር እሺ ዋናው መቶ ከሆነ ተቀናሹ ስንት ከሆነ ነው ልዩነቱ 30 1000 የሚሆነው ተቀናሽን ከማረግ ለማግኘት ምን ማድረግ እንችላለን ከዋና ልዩነቱን መቀነስ እንችላለን

ቀነሱ ከዚ 6400 ይህን ይሰጣል ይሰጣ ከ55100 23200 ቢቀነስ ምን ይሆናል ከመጨረሻ ነው አይደል ከ00 0 ነው ከ00 0 ነው ከአንድ 2 ስለዚህ አንድ ምን ይሆናል ከ አንድ ሲበደል 11 ይሆናል እዚህ ያለችው አምስት ደግሞ አራት ትሆናለች ስለዚህ ሄ አንድ ከ11 ሁለት ስንቀንስ ዘጠኝ ይሆናል 11 ሁለት ዘጠኝ ከዛ አምስት አራት ትሆናለች ከአራት አንድ እዚህ አምስት ሺ ይሆናል ዋና ስንት ቢሆን ነው

196000 ስለዚህ ዋናው ሺህ ከሆነ ከ196000 46000 ስንቀነስ ሺህ ይሰጠናል ማለት ነው